የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰአቱ የመራረጥንላችሁን ዜናዎች አርስቶቹን አስቀድመን እንጀምራለን አብራችሁን ቆዩ አቃቢ ህግ በጋዜጠኛ ተመስገን ደሳሌ ላይ ሶስት ክሶችን አቀረበ ንጹሃን ዜጎችን ከጠላቶች ሴራ እዳ ከፋይነት ለመታደግ ሁሉም የወንድሙ ጠባቂ መሆን አለበት አሉ የኦነግ ስትራቴጂ አማካሪ አቶ ኢብሳ ነገው የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የደብረ እንቁ ልደት አለማርያምን ይዞታ የሚነካ ግንባታ እያደረገ ያለውን አካል ማግኘት አልቻልኩም ሲል ለፍርድ ቤት አስታወቅ የሚሉት ናቸው አሁን ዜናዎቹን በዝርዝር እንመለከታለን አብራችን ቆዩ አቃቤ ህግ በጋዜጠኛ ተመስገን ደሳሌ ላይ ሶስት ክሶችን አቀረበ ጋዜጠኛ ተመስገን ደሳለኝ ወታደራዊ ሚኒስትሮች እንዳልተፈቀደለት ሰው ወይም ለህዝብ በመግለጽ የሐሰቱ ወይም የሚያደናግር መረጃ በማሰራጨት እንዲሁም መገፋፋትና ግዙፍ ያልሆነ የማስተናዳት ተግባር በሚሉ ወንጀሎች ተከሷል የፌዴራል አቃቤ ህግ በተመስገን ላይ ያቀረበው የክስ ዝርዝር ዛሬ ሰኔ 22 ቀን 2014 በፌዴራል ከፍተኛ ፍርድ ቤት ተነቧል አቃቤ ህግ በጋዜጠኛው ላይ ክስ የመሰረተው በትናንትና ሁለት ቢሆንም የክስ መዝገብ ተከፈተበት የፌዴራል ከፍተኛው ፍርድ ቤት ልደት መድብ አንደኛ ህገ ና የሽብር ጉዳዮች ወንጀል ችሎት ዳኛ የለም በመባሉ ጉዳዩ ለዛሬ ጠዋት ተቀጥሮ ነበር ዛሬ ረፋዱን በተሰየመው ችሎት በፍትህ መጽሄት ማኔጂንግ ዳይሬክተር ላይ የቀረበው ክስ በንባብ የተሰማ ሲሆን በጋዜጠኛው ጠበቃ በኩል የተነሳው የዋስትና ጥያቄም ተደምጧል በጋዜጠኛ ተማስገድ ላይ የቀረበው የመጀመሪያው ክስ በፌሬ ወንጀል ህግ ወታደራዊ ሚኒስጥር መግለጽ በተመለከተ የተደነገገውን አንቀጽ ተላልፏል በሚል የቀረበ ነው በተከሳሹ ላይ የተጠቀሰበት የወንጀል ህጉ አንቀጽ ማንኛውም ሰው በጠቅላላው በህዝብ ዘንድ ያልታወቁትንና በጠቢያቸው ከፍተኛ ቁም ነገር በመያዛቸው ምክንያት ላልተፈቀደለት ሰው ወይም ለህዝብ እንዳይገለ ገለጹ የሚጠበቁትን ወታደራዊ ሚስጥርነት ያላቸውን ማንኛውንም አይነት ሰነዶች ወይም መረጃዎች ላልተፈቀደለት ሰው ወይም ለህዝብ መግለጹ ማስተላለፍ የሚከለክል ነው ተመስገን እሳለኝ ይህን የወንጀሉን ህግ አንቀጽ በመተላለፍ በሀገሪቱ ከፍተኛ የፖለቲካ እና የጦር አመራሮች መሀል የተደረገ ሚስጥራዊ ውይይት እና የጦር ኃይል መሳሪያ ቀም ለህዝብና ላልተገቡ አካላት እንዲገለጽ በማድረግ ወንጀል መከሰሱን አቃቢ ህግ በክስ ቻርጁ ላይ አስፍሯል ከሳሽ አቃቢ ህግ ለዚህ ውንጀላው በማስረጃነት ያቀረበው ተመስገን በስራ አስኪያጅነት ይመራዋል ባለው በልህቀት ኮሚኒኬሽን ብሮድካስት ኃላፊነት የተወሰነ የግል ማህበረሰብ በሚታተመው ፍትህ መጽሄት la YouTube. አራት ጽሁፎችን ነው ከአራቱ ጽሁፎች መካከል በፍትህ መጽሄት ባለፈው የካቲት 2014 ታትሞ የወጣው የብርጋዴል ጀነራል ተፈራ ቃለምልልስ ይገኝበታል የጀኔራሉ ሚኒስትሮች በሚል ስር በመጽሄቱ በተስተናገደው በዚህ ቃለምልልስ ተመስገን ጀኔራሉ የተናገሩትን ወታደራዊ ሚስጥሮች ለህዝብ ለማሳወቅ በማሰብ በሀገር መከላከያ ሰራዊት ና በህወሀት መካከል ስለነበረው ውጊያ ወታደራዊ አመራሮች የተለዋወጡትን ሚስጥሮች ንግግሮችና ግምገማዎች በእትሙ ላይ እንዲገለጽ አድርጓል በሚል ነው በአቃቤ ህግ የተከሰሰው በተያዘ ዜና በ10 ብር ዋስ እንዲፈታ በትናንትና ሁለት ፍርድ ቤት የወሰነለት የአልፋ ሚዲያ ባለቤት ጋዜጠኛ በቃሉ አላምረው በዛሬ ሁለት ከስር መለቃቁ ተሰምቷል ንጹሃን ዜጎችን ከጠላቶች ሴራ እዳ ከፋይነት ለመታደግ ሁሉም የወንድሙ ጠባቂ መሆን አለበት አሉ የኦነግ ስትራቴጂዊ አማካሪ አቶ ኢብሳ ነጋው ዜጎችን ከጠላቶች ሴራ እዳ ከፋይነትና ተጋላጭነት ለመታደግ ሁሉም ዜጋ የወንድሙ ጠባቂ መሆን አለበት ሲሉ የኦነግ ስትራቴጂዊ አማካሪ አቶ ኢብሳ ነገው ተናግረዋል አቶ ኢብሳ በተለይም ለኢፕድ በሰጡት አስተያየት እንደተናገሩት በሀገሪቱ እየተበራከተ የመጣውን የንጹሃን ዜጎች ጥቃት ለመከላከል ሁሉም የወንድሙ ጋሻና መከታ መሆን የግድ ነው ብለዋል ጥቃቱ በሚሰነዘረባቸው አካባቢዎች ህዝቡ አቅሙ በፈቀደ መጠን አሸባሪዎቹን ካልተከላ ለመከላከል አሳልፎ ለህግ ካልሰጠ ችግሩ በጸጥታ አካላት ብቻ የሚቃለል አይሆንም ያሉት አቶ ኢብሳ ድርጅታቸው ተመሆኑን በተለይም በግንቢ ወረዳ በቶሌ ቀበሌ አካባቢ በንጹሀን ላይ በተወሰደው አስነዋሪ በንጹሀን ላይ የተወሰዱን አስነዋሪ ጥቃት ለማውገዝ ብሎም መሰል ጥቃቶች እንዳይፈጸሙ ህዝቡ አሸባሪዎችን አምሮ በመታገል ወንድሙ እንዲታደግ ባወጣው መግለጫ ጠይቋል ብለዋል እንደ አቶ ይብሳ ማብራሪያ ኦነግ በሀገሪቱም ሆነ በአለም ነባራዊ ሁኔታ የተቀተገላ አዋጭ አለመሆኑን በመገንዘብ ሰራዊቱን ጭምር ወደ ሀገር የመለሰ የፖለቲካ ድርጅት ቢሆንም ከሰላማዊ ትግሉ ያፈነገጡ ሶስት መቶ የማይሞሉ አካላት ጫካ ቅርተው ችግር እየፈጠሩ መሆኑን ጠቅሰዋል ህግ ከማስከበር ጋር ተያይዘው ከቡድኑ ጋር በሚደረገው ፍልሚያ ባለፉት ሶስት ወይም አራት አመታት ከማንም በላይ ትልቅ መስዋዕትነት የከፈለ የኦሮሞ ህዝብ መሆኑ መታወቅ አለበት ያሉት አቶ ኢብሳ ሆኖም አንዳንድ ወገኖች በማወቅም ሆነ ባለማወቅ ህዝቡ ወንድሙንም ሆነ ራሱን ለመታደግ የሚከፍለውን መስዋዕትነት ወደ ጎን በመተው ህዝብን እንደ ህዝብ እና ጥረቱን ዋጋ ለማሳጣት የሚያደርጉት ጥረት መታረም አለበት ብለዋል በትጥቅ ትግሉ ወቅት ቶሌ የኦነግ ሰራዊት በስፋት ሲንቀሳቀሰ የነበረበት አካባቢ አንዱ በመሆኑ የአካባቢው ማህበረሰብ በደንብ እንደሚያውቅ የተናገሩት አቶ ይብሳ በተለይም በረሃብ ምክንያት ከወሎ ወደ አካባቢው የመጡ ህዝቦች ራሳቸውን እስኪችሉ ድረስ የኦሮሞ ህዝብ ቤት በመስራት በሬ በመስጠት በአጠቃላይ ያለውን በማካፈል እንዳቋቋማቸውና የኦነግ ሰራዊትም ቢሆን አንድም ቀን ህዝቡን በክፉ አይን ሳያይ እንደ ኦሮሞ ህዝብ ሲንከባከባቸው መቆየቱን አስታውሰዋል የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የደብረ እንቁ ልደት አለማርያምን ይዞታ የሚነካ ግንባታ እያደረገ ያለውን አካል አላገኘሁትም ሲል ለፍርድ ቤት ተገለጸ በአዲስ አበባ ገረ ስብከት በደብሩ እንቁ ልደት አለማርያም ቤተ ክርስቲያንን ይዞታ የሚነካ የመንገድ ግንባታ እየተከናወነ እንደሆነ ግንባታው የቤተ ክርስቲያኗን ጸድ ለሁለት ከፍሎ የሚያልፍ ሲሆን የቤተ ክርስቲያኗን የቤተልሔም ክፍል የሚነካ በቤተ ክርስቲያኑ እየተገነባ የሚገኘውን የመስቀል ፕሮጀክት ከቤተ ክርስቲያኒቱ የሚነጥል እንደሆነ ግንባታውም 24 ሰዓት እየተፋጠነ ቁፋሮውም የቤተ ክርስቲያኗን አጸድ ጋር እንደደረሰ የደብሩ ተወ ተከታዮች በተደጋጋሚ ሲናገሩ መቆየታቸው ይታወሳል በዚህም መሰረት የደብረ እንቁ ልደት አለማርያም ቤተ ክርስቲያን በቀን 2906214 ዓ ም በደረሰባት የመብት ጥሰት ምክንያት ለፌዴራል የመጀመሪያ ፍርድ ቤት ለልደታ ምድብ 16 ኛ ችሎት ክሷን ያቀረበች ሲሆን ፍርድ ቤቱም እየተሰራ ያለውን የመንገድ ግንባታ እንዲቆም እግድ ሰጥቶ ጉዳዩን እንዲያጣራ ለአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ትእዛዝ ይሰጠም ሲሆን ቢሮ ለፍርድ ቤቱ በጻፈው ደብዳቤ ነው መሰረት የክርክሩ መነሻ የመንገድ ግንባታውን ለቤተ ክርስቲያኗ በ260707 የተሰጣቸው የይዞታ ካርታቸው የሚነካ ነው ሲል ያስታወቀ ሲሆን ከሳሽን ያገኘ ናቸው ቢሆንም ተከሳሽን ግን ባለማግኘታችን የፕሮጀክቱን ባለቤት ለይተን ለፍርድ ፍርድ ቤት መልክ አልቻለንም ሲል አስታውቋል ይሁንና በተለያዩ የሚዲያ ውጤቶች ላይ በቦታው ላይ የጠቅላይ ሚኒስትር ቤት በ49 ቢሊዮን ብር ግንባታ እንደሚያከናውንና ና የ20 ኪሎ ሜትር የመንገድ ስራውን የኢትዮጵያ መንገዶች ባለስልጣን እንደሚያከናውነው መገለጹ ይታወሳል የተከበራችሁና የተወደዳችው የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራረጥንላችሁ ዜናዎችን ይመስሉ ነበር ስትከታተላችሁን አመሰገን ሰላም በያላችሁበት